የወላጆችና የልጆች ቅርርብ የቤተሰብና የልጆች ቅርርብ ግድ ያስፈልጋል። ምክንያቱም ከልጆቻችን ጋር በልጅነታቸው ከተቀራረብን ሀሳባቸውን እንረዳለን፣ ጥያቄ ቢኖራቸው እንመልሳለን። ጊዜ መስጠታችን ደግሞ ለልጆቻችን ትልቅ ጥቅም አለው። ነገ ያሳርፉናል። ምክንያቱም በማንኛውም ችግራቸው ወቅት እኛን ያወያዩናል። ምን አይነት ሁኔታ ላይ እንዳሉ ለመረዳት ይቀለናል። በተረፈ ግን በልጅነታቸው ያላስለመድናቸውን ነገር ትልቅ ሲሆኑ ማምጣት ትንሽ ለኛ ይቸግረናል። ያንን በማሰብ ወላጆችና ልጆች እንዲቀራረቡ ስንል ለወላጆች ነፃ የሂሳብ ስልጠና አዘጋጀን። ታዲያ እኛ አላማችን ከልጆቻቸው ጋር እንዲቀራረቡ፣ አብረው እንዲያወሩ፣ ትምህርት ቤትም መጥተው ከልጆቻቸው ጋር እንዲያሳልፉ ነበረ። ከዛም በላይ ሆኑ ግን ወላጆች በሂሳብ ውድድር በጣም ጎበዝ ሆኑ። ለምን አናወዳድራቸውም ስንል ደግሞ በውድድር የሚገርሙ ተፎካካሪዎች ሆኑ። የአዲስ ዓመት ፕሮግራማችን ታዲያ ወላጆችም የሚወዳደሩበት ነው። ቀስ በቀስ ደግሞ ወላጅና ልጅ በጋራ የሚወዳደርበት ፕሮግራም ይኖረናል። በወላጆች መካከል የተካሄደው የማጣሪያ ውድድር ምን ይመስላል የሚለውን እንየው። ከዛ በኋላ በአዲስ ዓመት 6 ወላጆች ተመርጠው ይፎካከራሉ። ለእነሱም የተለያዩ ሽልማቶች ይኖራሉ። ዝግጅቱን እንከታተል። የአመቱ የሂሳብ ሰው ማን ነው? እንግዲህ የአመቱ የሂሳብ ሰው ማን ነው የሚለው ፕሮግራማችን የተጀመረው ልጆች በሂሳብ ትምህርት ትኩረት አድርገው እንዲሰሩ፣ ትምህርቱ እንዲቀላቸው፣ ይህ ብቻ ሳይሆን ደግሞ በውድድር መጥተው እንዲሳተፉና በራስ መተማመናቸውን ከፍ ለማድረግ ነው። ታዲያ በሂደት ምን ተረዳን? አባከሱ የወላጅና የልጅ ግንኙነትን ይቀይራል ብለን ስላመንበትና በተግባርም ስላየን ወላጆች የነፃ ስልጠና እንዲወስዱ አደረግን። የነፃ ስልጠና ሲወስዱ ወላጆች የሚገርም ለውጥና ችሎታ መጡ። ስለዚህ ከልጆቻቸው ጋር መወዳደር መፎካከርም ጀመሩ። ይህ ብቻ አይደለም፣ ዛሬ እርስ በርሳቸው ተፎካክረው ለማጣሪያ ውድድር መጡ። ከበርካታ ወላጆች ጋር ተወዳድረው ዛሬ 18 ወላጆች ለውድድር በቅተዋል። ከነዚህ 18 ወላጆች 6 ወላጆች ወደ መጨረሻው ውድድር ወይም የአመቱ የሂሳብ ሰው ማን ነው በሚለው ዝግጅታችን ላይ የበዓል ዕለት ለሚተላለፈው ፕሮግራም ያልፋሉ። ግን የሚገርመው ሁሉም በሚሊዮን የሚቆጠር ቁጥር በፍጥነት መደመር መቀነስ ጀምረዋል። ከምንም በላይ ግን እኛ ለልጆቻቸው ጊዜ ሰጥተው እዚህ መስዋዕትነትን ከፍለው ትምህርት ቤት አድርሶ ወደ ቤት መሄድ ነው ወይም ወደ ስራ፣ ክረምቱን ሙሉ ግን ከልጆቻቸው ጋር እነሱ ሌላ ክፍል፣ ልጆቻቸው ሌላ ክፍል እየተማሩ በእረፍት ጊዜ እየተገናኙና እያወሩ የማይረሳ ጊዜን አሳልፈዋል። ውድድር 1 ባለ 3 አሃዝ ሲደመር 121 ሲደመር 447 ሲቀነስ 134 ሲደመር 312 312 746 746 ያላችሁ ከፍ አድርጉት፣ ሌሎቻችሁ አውርዱት። 746 ያላችሁት ከፍ። ውድድር 2 ባለ 4 አሃዝ 1234 እደግመዋለሁ፣ 1234 ሲደመር 6165 ሲቀነስ 5289 ሲደመር 1627 እሺ፣ መልሶቻችሁ ከዚህ ጋር ሲመሳሰሉ ከፍ ታደርጋላችሁ። ከዛ መልሶቻችሁ ካልተመሳሰለ ብቻ ታወርዱታላችሁ። ሁላችሁም መልሳችሁታል። 37 37 ውድድሩ ይሄንን ይመስላል። ወላጆች እንግዲህ ፉክክር አድርገው አንዴም እየፈጠንኩ አንዴም ረጋ እያልኩኝ ውጤታቸው ይህን ይመስላል። የመለያ ጥያቄ ይኖረናል ብዬ አስባለሁ። ምክንያቱም ዛሬ ረጅም ጊዜያችንን እዚህ ትምህርት ቤት ውስጥ እያሳለፍን ነው።
ለእናንተ ግን ይሄ መልካም አጋጣሚ ነው። በእውነት ነው ምላችሁ ከልጆች ጋር መቀራረብ ልጆቻችን ምን እየሰሩ ነው ብለን ማየት ውጤቱን የሆነ ቀን ነው የምናየው። እሱ ለእናንተ አልነግራችሁም ከኔ የበለጠ በተግባር ቤታችሁ ውስጥ እያያችሁት ስለሆነ። ፈተናው ግን ባይከብድም ይከብዳል። እኔ ማላቀውን ነገር ልጄ ሲማር ለመርዳት እንኳን እቸገር ነበር። ይሄን ነገር ግን አውቄው ስለሆነ የማያቀው ቦታ ላይ እንኳን ሲደርስ አይ እንደዚህ ነው እንደዚህ አድርገን እንድለው ረድቶኛልና በዚህ አጋጣሚ እድሉን ለወላጆች ስለሰጣችሁ እጅግ በጣም ነው እናመሰግነው። እስከ ሚሊየን እንዴት ነው የሚደመረው? በጣም ለኔ ትንግርት ነበር። እዚህ መጥቼ ሳየው በጣም ደስ የሚል እንደ መዝናኛ ባሸንፍም ደስ ይለኛል። ምሸንፍም ተቀብዬ ይላለሁ ውድድር እስከሆነ ድረስ። ስለዚህ ለልጆቼ ሞራል ስል ነው የገባሁት። እንደው ማልወዳደር ስላችሁ ተረማ ተወዳደሪ ብሎ ነው ያስገቡኝ። ውድድር ሲባል ሁልጊዜም ያስፈራል። ይሁን የሚያስፈራ ነገር አለው? ፈርቻለሁ እውነት ለመናገር። ጊዜ የለንም፣ አባከሱ አይሰጠንም። እኔ ልስራ ብዬ ስነሳ ልጄ መስራት ያምረዋል። ስለዚህ በቃ ወይ እሱን አታልዬ ላሰራ እሺ ይሄን እያልኩ ነው እንጂ አይሰጠኝም። ስለ ፈተና በጣም ብዙ ነገር አውቄያለሁ። እኔ ማለት አሁን እዚህ ጋር የተሰማኝን ስሜት ለካ ልጆቹ እንደዚህ ነው የሚሰማቸው የሚለውን እና ከዚህ በኋላ አንድ የወሰንኩት ነገር በጣም ከባድ ስሜት አለ ውድድር ሲሆን እና ለልጆች ራሱ በጣም ከዚህ በኋላ ምን እንደምንላቸው ኤክስ ሲገባባቸው እንኳን የምንቆጣውን የምናቆም ይመስለኛል። እንዴት ይህንን ቀላል ጥያቄ ትስታለ ትሽቻለሽ የምንለውን ነገር ከዚህ በኋላ ማረጉ አይመስለኝም። ለካስ ውድድር ሲባልና ስንማረው በቃ እጅ ሼክ አደረገ። የመጀመሪያው ቀን ምንም አልተሰማኝም በወረቀት ስለነበረ የራሴ ወረቀት እያየሁ ነው ዝም ብዬ የሰራሁት። ይሄኛው ግን ገና ለገና ያንቺን ደውል እየጠበቅኩ ነበር። በቃ ከሌላው ጋር ተወዳድሬ አመጣዋለሁ የሚል ነገር ስለነበር የሆነ ሰዓት ላይ ሳትኩት ማለት ነው ሳልሰማሽ ሁሉ አለፍሽኝ እና ለካስ እንዲም አለ። ይሄኛው ደግሞ የበለጠ ያስፈራል። ሁሉም ጎበዝ ነው አብሮን ያለውና የአሸናፊዎች አሸናፊ እንደመሆኑ መጠን ያስፈራል። በቅድሚያ ውድድር የበለጠ እንድንሰራ የሚያተጋን ያልነበሩብንም ጉድለቶች ምን እንደሆኑ እንድናውቅ የሚረዳ ነው። ስለዚህ ውድድር የበለጠ ያተጋል፣ የበለጠ ጥሩ ስራ እንድንሰራ ያደርጋል። በውድድር ሂደት ውስጥ ግን ማሸነፍም መሸነፍም ያለ ነው። በዚህ ሂደት አንደኛ ከኛ በልጠው ትጋት ያደረጉ ብዙ ልምምድ ያደረጉ ልጆች ሲያሸንፉ እነሱ ማበረታታት መቀበል የግድ ይላል። እኛም ደግሞ ከነሱ አርያ በመሆን በሚቀጥለው ዙር በተሻለ በመስራትና በመትጋት የተሻለ ተወዳዳሪ ሆነ ለመቅረብ የተሻለ ውጤታማ ደግሞ መዘጋጀት ይኖርብናል። ውድድር ሲሆን ውስጣችን የሚረበሸው ነገር አለ። አቶ በረከት ግን ሁሉንም ሰርተውታል። አቶ በረከት አጨብጭቡላችሁ። ሶስት ጥያቄ ሰራችሁ፣ 8 ሰዎች አላችሁ። እንግዲህ 2 ሰው ተለይቶ መቅረት ይኖርበታል። የግድ ለእናንተ የጽሁፍ ፈተና ተዘጋጅቷል። በቀጣይም በከተማችንም በተለያዩ ቀጠናዎች በማስፋፋት እንዲሁም ደግሞ በሀገራችን በየክልሎቹ ከአጋር ድርጅቶች ጋር በመሆን የመንግስታዊም መንግስታዊም ያልሆኑ ድርጅቶች ደግሞ ድጋፍ በማድረግ ይሄ የእውቀት ሽግግሩ እንዲሰፋ የአንድ ሀገር ህጻናት በሳይንስና ሂሳብ ትምህርቶች የዳበረ በሚሄድ ቁጥር ለነገዊ አገር ግንባታ ከፍተኛ ሚና ይኖራቸዋል። ስለዚህ ነገ ሀገራችንን ለመገንባት ዛሬ ልጆቻችን ላይ መስራት ይገባናል። ስለዚህ በበለጠ ተደራሽ እንድትሆኑ እንደዚሁም ደግሞ ሌሎች አጋር ድርጅቶች ድጋፍ እንዲያደርጉላችሁ በዚህ አጋጣሚ ለመጠየቅ እወዳለሁ። በጣም አመሰግናለሁ።